ብዙዎቻችሁ ለጠየቃችሁኝ እንዴት ዊዝድሮዋል እናደርጋለን ባለፈው ያሳየን የቲአርክስን ኮሌክት ያደረግንበትን እንዴት ዊዝድሮዋል እናደርጋለን ለሚለው ጥያቄ ዛሬ ዊዝድሮዋል አደራረጉን አሳያችኋለሁ በጣም ቀላል ሲምፕል ነው ሙሉ ስቴፖቹን ከነ ፕሩፎቹንም ሁሉንም አሳያችኋለሁ ተመልሼ እመጣለሁ የት እንዳትሄዱ ተብሎ Salam salam din na chwa man ne kama ektik zari mengidi ba this video mat chalo zari video chen lai ba lofo samment masayu achu masaret na kal ba gabbo lachu withdrawal sin narg masayu achun ya withdrawal dararagu ite rx withdrawal dararagu no masayu achu oreza teme dachu fit le channel dis kona achu ma ektik ibala le tala yu online sara achun ye sara achu ganza mat tagin matum buzu video achu noralu ye gabbo achu ulu no ma ektilal achu ለቻናሉ ገና አዲስ ከሆናችሁ ሰብስክራይብ አድርጋችሁ ኖቲፊኬሽን ሜላውን ክሊክ በማድረግ ለክ ዲዛይን ቪዲዮዎችን አፕሎድ ሳደርግ ኖቲፊኬሽን እንድልክላችሁ ማለት ነው። ቀጥታ ወደ ሆም ፔጅ ይሉ ሰራችሁ ይስልከና ባለፈው ኦሬዲ ያን mining.info ሚል ዌብሳይት ላይ እዚ ላይ ማለት ነው እንደምታዩት እኔ ጋር ወደ 200000 አልፏል ከ200000 በላይ ቲአርክሶችን collected አርግ ያለው ማለት ነው ይሄን ያገኘሁት ምንድነው በሪፈራል ነው አንድ ሰው ሪፈር ሲደረግ 100 አገኛለሁ እኔ ሪፈር ያደረኩትን ሰው ደግሞ ሌላ ሰው ሪፈር ሲያደርግ 80 ለኔ ይሰጠኛል እንደዚህ ያለ ሶስተኛ ሰው ደግሞ ሪፈር ሲደረግ በእኔ በጀመርኩት 50 አካባቢ እንደዚህ እየሰጠኝ ብዙ ሰዎችን ሪፈር ስላደረኩ ለዛ ነው 200000 በላይ ቲአርክሶችን ኮሌክት ያደረኩት in terms of ሂሳብ ደግሞ በዶላር 17300 አካባቢ ዶላር ማለት ነው በጣም ብዙ ነው ይሄ ማለት ግን ይሄ ሁሉ ብር ነው ሁሉ ቲአርክስ ባንዲ ማውጣትም ይቻላል ማለት አይደለም ዊዝድሮዋል ማድረግ ይቻላል ግን ዊዝድሮዋል ምናረግበት ሲስተሞች አሉት እና ደግሞ ሊሚቶችም አሉት አሁን ስለሱ ነው ማሳያችሁ ስለዚህ ስለ ኒው ኢራ ካላወቃችሁ ማለት ስለዚህ ስራ ባለፈው ያላያችሁ ሰዎች ካላችሁ ገብታችሁ ዛኛው ቪዲዮ ላይ ሂዳችሁ ቼክ አርጉት መጀመሪያ ሱን እዩትና ከዛ በኋላ ወደዚህ መጣችሁ ዊዝድሮዋል አደራረጉ ታይታላችሁ ስለዚህ አሁን ዊዝድሮዋል ለማድረግ ምንድነው የሚያስፈልገን እዚህ ጋር እንደምታዩት ዋሌት ላይ አለ ታች ደግሞ ፕሮሞሽን አካውንት የሚለው እዚህ ጋር ላይ በተለያዩ ነገሮች በሪፈራሎች ላይ ከተሰራ ምን ታገኙት ናችሁ እነዚህ ከዛ ውጭ ደግሞ ኖርማሊ ዲፖዚት እናረጋ ሚሰጠን አለ ቤዚክ አካውንት እና ፕሮሞሽን አካውንት ሚሉ ነገሮች አሉ። እዚ ላይ አሁን ለምሳሌ ዊዝድሮዋል ሚለው ላይ እዚ ጋር ክሊክ ባረክ ይሄ አሁን ለምሳሌ ቤዚክ አካውንት ነው ዋናኛው አካውንት ማለት ነው ቤዚክ አካውንት ላይ ዴይሊ ዊዝድሮዋል ሊሚቱ 0.3 ነው ይሄ ለምን እንደሆነ ነግራችኋለሁ እና ደግሞ ፕሮሞሽን አካውንት ሚል ደግሞ ይሄ ምንም ሊሚት የለውም አንሊሚትድ ነው ያላችሁን ሁሉንም ማውጣት ትችላላችሁ አት ታይም ማለት ነው collect ታረጉ minimum withdrawal 0.01 ስለሆነ ልክ ያንስ ሲሞላላችሁ ያ ማለት ያው ምንም ትንሽ ነው እና ወዲያው ነው የሚሞላው ወዲያው withdrawal ታረጋላችሁ ያኛው ግን 0.30 ያለብኝ ምክንያት አለ ለዚህ ያለኝ ምክንያት ምንድነው እኔ መጀመሪያ ላይ እዚህ ላይ ዲፖዚት ታረግ ማለት ነው እዚህ ላይ እንደምታዩት እዚህ ላይ TRX deposit አርገ ነበር 10 TRX እና ያንን 10 TRX deposit ስታረጉ ያረጋችሁትን የእንትን የሱን ምንድነው የሚያስብላችሁ የዛ የTRX 3% ነው የሚያስብላችሁ depositን ያረጋችሁትን የሱን 3% አስቦ ዴይሊ withdrawal እንድታረጉ ያረጋላችኋል ማለት 3% የሱ ማለት እዚ ካልኩሌተር ላይ ወሰዳችሁ ያው ሰው ቀላል ይሆንም ሲባዛ 0.3 አስርት ያደርክስ ሲባዛ 3% ማለት ያው 0.03 ማለት ነው ስለዚህ 0.3 ወይ 0.30 ቲአርክስ ነው ዴይሊ ዊዝድሮዋል ሊሚቴ ማለት ነው ለምሳሌ 100 ኦር ደሞ 200 እናርግ 200 ቲአርክስ ብናስገባ ሲባዛ 0.3 6 ቲአርክስ በየቀኑ ዴይሊ ዊዝድሮዋል ሊሚታቸው 6 ቲአርክስ ይሆናል ማለት ነው
በዛልክ ብዙ ባስገባችሁ ቁጥር ብዙ ዩዘር ሊሚቱ ተለቅ ያለ ይመጣል ስለዚህ እዚህ ጋር በፕሮሞሽን የምናገኘው በፕሮሞሽን የምናገኘውን ኮሌክት ያደረግን ወደ ትራስት ዋሌታችን ልከን ከዛ በኋላ ደግሞ ተመልሰን ወደዚህ ወደ ዲፖዚት እናስቀባለን ምክንያቱም ከዚህ ኮሌክት ያደረግነው ስለሆነ ማለት ነው ዋንኛው እና ትልቁ ደግሞ ይሄ 200000 ቻርክስ ያለበት ደግሞ እንዴት ነው የምናወጣው ካላችሁ ከላይ እዚህ ጋር ሁሉ ኖቲፊኬሽን አለው በየቀኑ አዳዲስ አፕዴት የሚያደርጉ ከሆነ ኖቲፊኬሽን አለው ኖቲፊኬሽን ወደ ክሊክ ላድርግና ሌተስት አናውንስመንት የሚለው ላይ ትገባላችሁ እዚህ ጋር ቴሌግራም ቻናሎች አላችሁ እዚህ ጋር ቴሌግራም ግሩፕ ሊንክ አለ አንደኛው ካስተመር ሰርቪስ የምታወሩበት አለ ሌላ ነገርም አለ እዚህ ላይ በዚህ ውስጥ ገብታችሁ ዲስከሽን አሉ በጣም ብዙ ዲስከሽኖች አሉት እየገባችሁ ሰዎች የሚያወሩት ነገር አለ help ሳይዘር ደረጃ ያለው ግሩፕ ማለት ምንድነው ሁሉም ሰው ዲስከስ የሚያደርግበት ነውና በጣም አክቲቭ ነው ቴሌግራሙን ዛ ገብታችሁ ጆይን ማድረግ ትችላላችሁ በእነዚህ መልክ ማለት ነው ስለዚህ እዚህ ጋር ላሳያችሁ የምፈልገው ግን እዚህ ጋር ህጎች አሉና እነሱ ነገር ልታዩ የምፈልገው ባለፈው እንዳልኳችሁ 5 ያርክስ ጀምሮ እስከ ይሄ 2029999 ቲያርክስ ማለት ኦልሞስት 30 ብሉ ድረስ ዲፖዚት ኦርደሞ ስታረጉ በዛ ለክ ነው ፕሮፊቱ የሚሰጣቸው ዴይሊ ፕሮፊታቸው እነዚህ 5% ናቸው እነዚህንም ሁሉንም እዚህ ጋር ያሉት ሁሉ ዴይሊ ፕሮፊታቸው 5% ነው ነገር ግን ለክ ዊዝዋል ስናረጋ ይላቸዋል 5 ቲያርክስ እስከዚህ ድረስ ለኮሌክት ማኑ ዊዝዋል ስታረጉበት ይሄን ያክል ካላችሁ እናንተ ፐር ዊዝዋል 3% ታገኛላችሁ ከ30000 እስከ 60000 ካላችሁ ደግሞ 3% ዊዝዋል ታረጋላችሁ ከ60 እስከ ይሄ ስንት ነው 200000 5% እነዚህ ፐርሰንቱ የዊዝዋል ፐርሰንቱ ብቻ ይጨምራል ማለት ነው ስለዚህ ይሄንን ያው አክቲቬት ለማድረግ ብቻ ስለሚጠቅመን ነው አምስት ያርክስ ሚኒማም ያስፈልጋል የሚባለው ለዚህ ነው አካውንቱን አክቲቬት ለማድረግ ብቻ ስለሚጠቅመን ለካ አምስት ያርክስ ስንልክ የዛን 3% ነው የሚከፍለን እስከ 30000 ድረስ ኦር ደግሞ 29999 ያርክስ ላይ ድረስ ብናስቀባ የሱንም 3% ነው የሚከፍለን ከዛ በላይ ከሆነ 30000 ያርክስ ዲፖዚት ካደረግን ግን 4% ይሆናል ማለት ነው እየጨመረ ይመጣል አሁን እዚህ ጋር 500000 ድረስ ብናስቀባ ከሆነ 6% ይሆናል ቀድም በ3 የሰራሁት ሳይሆን በ6 ይሰራል ማለት ስለዚህ ሚኒማም ዊዝድሮዋል ደግሞ 0.1 ቲአርክስ ነው በጣም ትንሽ ይየነውና ዊዝድሮዋሉ ሲምፕል ነው ስለዚህ አራት አይነት ኮንትራክት ታይፖች አሉ አንዳንድ ነገር ላውራላችሁ ይየነው ግልጽ እንዲሆን የ3 ወር የ6 ወር 9 ወር እና 12 ወር የሚባሉ አራት ኮንትራክት ታይፖች አሉ እነዚህ ኮንትራክት ታይፖች ላይ ልክ ስንሞላ ልክ 3 ወር ሲሞላ ነው 6 ወር ሲሞላ ለምሳሌ 500 ቲአርክስ ከነበረን የ500 ቲአርክሱ ኮንትራክቱ ካለቀ በኋላ የ500 ቲአርክሱን 10% ብቻ ከቤዚክ ዋሌት ማውጣት እንችላለን 10% ብቻ የ500 ቲአርክስ ማለት 10% 50 ማለት ነው አይደል 50 ቲአርክስ መስለኛል አዎ እና 10%ን ማውጣት እንችላለን የ 2000 ድረስ ኮሌክተር ግን ከነበረ ደግሞ የሱን 20% ብቻ ማውጣት እንችላለን 5000 ከነበረን 30 ማውጣት እንችላለን 20000 ቲአርክስ ካለን ደግሞ 40% ማውጣት እንችላለን 40% ባንዴ ሳይሆን 1 ታይምስ ዊዝድሮዋል ማውጣት እንችላለን ከዛ 50000 ከደረሰን ደግሞ 50% ማውጣት እንችላለን በሁለቴ ነው 25 ብለን ሊሆን ይችላል 10-40 ብለን ሊሆን ይችላል 30-20 ብለን ማውጣት እንችላለን ሁለቴ ብቻ ይፈቀድልናል ማለት ነው እንደዚህ ያለ ይቀጥላል 100000 ሲደርስ 200000 ሲደርስ ይያለ በየኮንትራክቱ ይላያልና ሙሉ ማውጣት እንችላለን መጨረሻ ላይ 100000 ቲአርክስ ሲኖርን እዚህ ጋር እንደምናየው 100000 ቲአርክስ ሲኖርን 80% ማውጣት እንችላለን ይዛኔ ነው 80% ማለት ብዙ ነው ይዛኔ የ100000ን 80000 ቲአርክስን ማውጣት እንችላለን ማለት ነው ስለዚህ ሚኒማም ኮንትራክት አማውንት ፔሪድ 3 ማንዝ በ3 ማንዝ ባለው ጊዜ ኮሌክት ያደረጋችሁት መጠን የሱን በፐርሰንቱን እዚህ ከፋፍለላችኋል ገብታችሁ አይታችሁ አሁን ለምሳሌ 200000 ደርሷልና ስለዚህ 80% ማውጣት ይችላል ማለት ነው ከ3 ወር በኋላ ለአሁን ላይ ግን ዴይሊ
ማገኛቸው ፕሮፊቶች አሉ። እና እዚህ ጋር 100 እስከ 200 ቲአርክሶች ኢንቨስት ያደርጋል ሰው ማለት ዲፖዚት ያደርጋል ዲፖዚት ባረው ቁጥር የዛን ያክል በ3% በምንድነው በ6% 4% ዊዝድራል ሲደረግ ራሱን ኮሌክት የሚያደርግላችኋል ለዴይሊ ዊዝድራል ሊሚቱ ማለት ነው። ስለዚህ ሌላ ነገር ደግሞ እዚህ ጋር ለምሳሌ ኢንቫይቴሽን ስትልኩ 100 ቲያሪክ ሲሰጣችኋል ኤ ደግሞ ቢን ኢንቫይት ሲያደርግ ሌላ ሰው እኔ አንድ ሰው ሳሚ የሚባል ኢንቫይት ካደረኩ ሳሚ ደግሞ ሌላ ሰው ሜሮን የምትባለው ኢንቫይት ሲያደርግ እኔ 80 ያገኛለሁ ሜሮን ደግሞ ሌላ ሰው ኢንቫይት ስታደርግ 50 ያገኛለሁ እንደዚህ ያለ ይቀጥላል ማለት ነው። ከዛ እዚህ ጋር ስለንትኑ ነው ለ if a recharges 1000 ቲያሪክ 1000 ቲያሪክ ያስገባ ሶ ኤ ኦር ሳሚ ማለት ነው የሱን 15% ለኔ ይሰጠኛል 150 ቲያሪክስ ማለት ነው እሱ ዲፖዚት ማድረግ ቁጥር ማለት ስለዚህ ማንንም ሰው እኔ 10% 10 ቲያሪክስ ሳስገባ 15% ኦር ደሞ ስንት ማለት 1.5 ወደኔ ይሰጠኛል ማለት ነው እንደዛ እንደማለት ነው ጀስት እዚህ ጋር ያለው ነገሮች ግልጽ እንዲሆንላችሁ ነው በብለጠም እናንተ ማየት ይችላልላችሁ ሲምፕል ነው ክሊር ነገር ነው። አሁን ዊዝድራል ለማድረግ ያው ትረስት ዋሌት ያስፈልገናል። ከንትን ይሰራናቸው ደግሞ ከፋሲት ፔይ ላይ ይሰራናቸው ኮሌክት የተደረጉት ነው። ፋሲት ፔይ ላይ ብንገባ አፕሊኬሽኑ አለ የኔ ጋር በሱ ላይ ይሰራችሁትን ባለፈው ከሳያችሁት ስራዎች ላይ እነዚህ ነ ትሮንስ ላይ ማነው ትሮንስ ፔይ ዳይሬክት ኪንግ ኢንስታ ምናምን የሚሉትን ከነሱ ላይ የተሰራው ከሌላ ቦታ ላይ ያገኛችሁትን ካለ ቲያሪክስ በፋሲት ፔይ ኮሌክት ያደረጋችሁትንም መላክ ትችላላችሁ። ትረስት ዋሌት ውስጥ ካላችሁም ከትረስት ዋሌት ማለት ትችላላችሁ። ግን ፋሲት ፔይ ምንድነው ሪኮመንድ የማይደረገው እንትን ነው 10 ቲያሪክስ እስከሚኖራችሁ መጠበቅ አለባችሁ ዊዝድራል ለማድረግ እና እኔ ከዊዝድራል ያደረኩት ከትረስት ዋሌት ነው። ከትረስት ዋሌት ላይ ምን ያህል ነበር ወደ 10 አካባቢ ልክ ያለው ትረስት ዋሌት ነው። እንዴት ነው የሚገኘው አንድ ጊዜ ሳይቸርች ነበር ቀጥታ ዳውንሎድ ማድረግ ነው። ትረስት ዋሌት ብላችሁ እንትን ላይ ዳውንሎድ ታደርጋላችሁ ፕሌይ ስቶር ላይ ታገኙታላችሁ ትረስት ዋሌት በስሙ ገብታችሁ። ከዛ በኋላ ወዲያው እዚህ ጋር የምትፈልጓቸው ኮይኖችን ታይፖች ቶኮኖችን ለማምጣት ከፈለጋችሁ እዚህ ጋር ከላይ እዚህ ጋር ያለችው ምልክቷችኛው ክሊክ እናደርግና ይሄ ትሮን ቲያሪክስ የሚለው አይመጣላችሁም አይኖርም እሱ። ስለዚህ እዚህ ጋር ኦን ኦፍ የምትለዋል ገብታችሁ ኦን ታደርጋላችሁ። ስለዚህ ማለት ኦን ስታደርጉት እዚህ ላይ ዲስፕሌይ ሆንላችኋል ይገባል። ስለዚህ ከዛ ለመቀበል ምንድን ነው የምናደርገው እዚህ ጋር ሪሲቭ የሚለውን በተን ክሊክ ስናደርግ የትሮን ነው የምንፈልገው። ስለዚህ ኮፒ እናደርጋለን አድሬሳችን ኮፒ አድርገን ወዴት እንሄዳለን ወደዚህ ወደ ኒው ኤራ ኦር ማይኒንግ ዳት ኢንፎ ውስጥ እንገባና ዊዝድራል የሚለው ላይ በተን ክሊክ እናደርጋለን። ዴይሊ ዊዝድራል እዚህ ጋር ከቤዚክ አካውንታችን መጀመሪያ እናውጣ ያለንን ቤዚክ አካውንት ላይ ዴይሊ ማውጣት የምንችለው 0.30 ነው። ስለዚህ 0.30 አድሬሱ እዚህ ላይ ራሱ ነው ኮፒ አድርጌ ላሳያችሁ ይሄ ነው ፔስት እንላለን እዚህ ጋር እንሞላለን። ስለዚህ ኮንፊርም ልዋለው እዚህ ጋር አይቆይም ያው ዊዝድራል ሰክሰስፉሊ ልና 0.3ቱን ዊዝድራል አድርጌ ዴይሊ ሊሚቱ 0 ሆኗል ምክንያቱም አንድ ቀን ጠብቄ ደግሞ መምጣት አለብኝ። ስለዚህ ጋር ባክ ብዬ እዚህ ጋር ሪፍሬሽ ማድረገው ያበችን 0.3 እዚህ ጋር ይጨምርልኛል። እሷን ደግሞ እዚህ ጋር በምንድን ነው የምናየው እዚህ ጋር እንደምታይ ትናንትና እንዲያውጥቼ ነበረ ዛሬ ደግሞ አሁን 0.3 ያሁኑ ማለት ነው ክሊክ ባደረገው ቱዴይ 1:46 ይላል። ሌሊት ነው ሪከርድ እያደረኩ ያሉት 1:46 ማለት አሁን እዚህ ጋር እንደምታዩት ሰዓቱ ማለት ነው 7 ሰዓት ሩብ ጉዳይ ላይ 8 ማለት ነው ሌሊት እና ትራንዛክሽን ኮምፕሊት ሆኗል። ስለዚህ 0.3 ያረክሱን ዲፖዚት አድርጎልኛል በዶላር ደግሞ ይሄን ያክል ይመጣ ሂሳቡ። ሌላኛው ደግሞ ያው እዚህ ጋር ፕሮሞሽን አካውንት ላይ ያለው ዊዝድራል ብለን ፕሮሞሽን አካውንት ላይ ያለው $5.3 ማውጣት እንችላለን። ይሄ አንሊሚትድ ነው መጠኑ አንሊሚትድ ነው ነገር ግን በቀን አንድ ጊዜ ነው ዊዝድራል ማድረግ የምንችለው። ከቤዚክ አካውንት ካረጋችሁ ፕሮሞሽን አካውንት ገብታችሁ ማውጣት አትችሉም።
ከፕሮሞሽን ምን بنወጣ ቤዚክ አካውንት ገብተን ማውጣት አንችልም ስለዚህ ዌት አንዳንድ መርጠን ነው ማውጣት የምንችለው ስለዚህ ለናውጣ የምንችለው ከቤዚክ አካውንት ላይ ያለው እሱ በየቀኑ ስለሚቆጥርብን ይሄንን ሌላ የሆነ ሰዓት ላይ ማውጣት እንችላለን ያንን ግን በየጊዜው የሚሰጠንን ሊሚቶችን ኮሌክት ማድረግ አለብን ስለዚህ እዚህ ላይ ከገባልን በኋላ ከዚህ ደግሞ withdrawal እናደርጋለን ማለት ነው ወዴት ወደዛ እንልካለን አሁን ያለኝ 2.5 ያሪክ ነው ይሄንን እንግዲህ send ብለን እዚህ ጋር copy እናደርገው አድሬስ አለ እዚህ ጋር ቺን deposit እንትሎ ክሊክ ታደርጋላችሁ መጀመሪያ ያለችሁ copy address ነውና እዚህ ጋር መጥተን paste እንለዋለን ማውጣት የምፈልገው ሊሚቱ እንግዲህ ትንሽ ነው ያለኝ ስለዚህ 2 ብለን እናወጣው continue ብለን የትራንዛክሽን የሚቆርጠዋል የተወሰነ I think so and TRX መሰለኝ የሚቆርጠው ስለዚህ 2 ላይ ፈቅድልኝ ይችላል አነሳ አድርጌ ልሙላውና እዚህ ጋ 1 TRX ብዬ ልሙላውና ከዛ continue ልበል continue እንዳልኩ እንደዚህ እንደምታዩት network fee okay የቆረጠ አይደለም ያው ብዛት ሲኖረው ነው የሚቆርጠው ባለፈው 10 ስልክ ቆርጦ ነበር ስለዚህ ይሄንን ሁለቱን እናደርገው ጥሩ ነው continue አሁንም ሁለት ያድርክስ ለላክና አማውንት ይነክል ነው ማይነስ አረጋ ስለዚህ confirm ልበለው confirm ካልኩ በኋላ ያድርክሱ ትራንስፈር ያረጋ ነው እዚህ ጋር እንደምታዩት ማይነስ አርጓል እዚሁ ሪፍሬሽ ባረገው ማይነስ ያረጋውና እዛ ሄደል ኦሬዲ ትራንስፈር አርጎታል ማይነስ 2 ያድርክስ ብሎኛል እዚህ ጋር 0.51 ያድርክስ ነው ቀረኝ ስለዚህ ወደዚህ መጥቼ ሪቻርጅ ኮምፕሊት እንለዋለን ከዛ በኋላ እዚህ ጋር የምታዩት 10 ያድርክስ ባለፈው የገባው ነው ስለዚህ ዲፖዚት ማለት ነው ያረኩትን ኳንቲቲው አሁን ደግሞ 2 ያድርክስን አፕዴት ያረጋትና እናታለን ሪፍሬሽ ትንሽ ቆይቼ ሪፍሬሽ ላደርገው ብዬ ቶሎ ሪፍሬሽ እናደርገው ላይመጣ ይችላል እስቲ ሪፍሬሽ እናደርግና ደግሞ 12 ያድርክስ መሆን አለበት አልመጣም እስካሁን ዲፖዚቱ ላይ ያው ጊዜ ስለሚፈልግ ነው ኦልሬዲ ግን ከምንድነው ከትረስት ዋሌት ላይ እዚህ ጋር እንደምታዩት ሴንት ይለኛል እዚህ ጋር ሪሲቭ ያደረኩበት 0.3 አለ ሴንት ሳደርግ ደግሞ 2 ያድርክሱ የላኩበት አለ እዚህ ላይ አንድ የሪፍሬሽ እናደርግ ደግሞ እዚህ ጋር እንደምታዩት 12 ያድርክስ 2 ያድርክሱ ገብቷል ማለት ነው ስለዚህ የዚህን ደግሞ 12 ያድርክሱ 3% እየሰራ ደግሞ በየቀኑ ዊዝዋል ሊሚት ላይ ይሰጠኛል ማለት ነው እንደዚህ ያረገ ነው ዊዝዋል የምናረገው አይ ሆፕ ያው ክሊር ሆኖላችኋል ብዙ ሰዎች ግራ ስለገባችሁ ነው ይሄን ትንሽ ረዘም አድርጌ ያቀረብኩት ግን ያው ምንድነው ዴይሊ የምናገኘው ነገሮች እኛ ይሄንን የምናገኘው ይሄንን ማውጣት የምንችለው ይሄ ትልቅ ብር ሌላ ጊዜ ነው ማለት ነው ኮንትራክት ፕሬት 3 ወር ሲደርስ ወር ከዛ በላይ ሲደርስ ነው በየእንትናችን እኔ አሁን ለምሳሌ ዳልኮቹ 80% ማውጣት ይችላል ከሶስት ወር በኋላ ማለት ነው ያን ሶስት ወር ካለፋችሁ ግን በፊት ላይ ይሬጅስተር ነበር ያገኛችሁትን አማውንት ይጠፋይ ነበር አሁን ላይ ያው 6 ወር ደግሞ መጠበቅ አለባችሁ 9 ወር እንደዚህ ያለ 12 ወር ያለ ጊዜ ያራዘሙት በጣም ግን በሶስት ወር ውስጥ ያላችሁትን አሁን ለምሳሌ 500 ካላችሁ 500 10% 2000 ካላችሁ 2000 20% ማውጣት ትችላላችሁ እንደዚህ ህጎቹ ኖቲፊኬሽን ላይ አለችው ሁሌ እሱን አፕዴት ስለሚደረግ እሱን እያነበባችሁ እንትን ማለት ትችላላችሁ ከዛ ውጭ የፕሮሞሽን የሚለው ኮሌክት እያደረጋችሁ አሁን እኔ 10 12 15 ምናምን ዊዝዋል ያደረኳችኋል ከዚህ ነው ያወጣሁት ከዚህ ከራሱ ነው አውጥቼ ተመልሶ ወደዚህ ነው ራሱ ዲፖዚት ያደረኩት ፕሮሞሽን አካውንት ማለት በሪፈራልም በሌላ ነገርም ማገኘው ማለት ነው እና ከዚህ አውጥቼ ተመልሶ ወደዚህ ነው አስገባሁት ስለዚህ ምንድነው ኦቨርኦል ስራው በጣም ብዙ ዲፖዚት ባረቃችሁ ቁጥር በየቀኑ የምታገኙትን ብዙ ይሆናል ማለት ነው ለምሳሌ እንዳልኳችሁ ቅድም 200
بتسكبو يعني هلت متو مدنو تلالك قطرشن على تسكبو جن سكولت متو درس علو متو سكولت متو تيارك سو ديبوزيت يارجال بكينو سكولت متو درس علو بكينو زي سدس سدس بيجي كان يشتغل أصلا بيانس وزيره نتوب سوست سوانا وربع لست أكابي يملس على راس هلت متو يملس لنا هذا ولا جن ده ديسنو جنريتين يارجو نتا بيجي كانو جن وزروار مارجو ناس رسوم كناتهم كانوا جامس تاربو تنيلان يا يعني هلت متو لما ملس جزي في جبار شو أصلزي أقول لا يالله يا تيارك سيساب زيره نتوب أسران أسرولت دولار من ده زي بس سنتيم على أسرولت سنتيم أسران سنتيم جمبالي كنسال لذي هلت متو تيارك ماسك بات وزي حسابنو فالكريتم تارغو سنة بحالا وجدوالي يارغا شبه يكنو يعني بر بدولار سيگوا هلس متو دولار دولار حساب سيگوا ورا حمسا سيگوا متو دولار نما لسنو حسابو لنا انت تولا تواليو من من هالمالت بروف اللو يلو ميلو نگر لما وقف اللغا شنو هين دمو بروف اللو اندازي تلقو برغن باندي موتات حشالم اندزاينت بلاتفورم مسلح يلو بایی کنم 5% 5% بونس یه ساتن یعنی هر موتات باندی ای چالو میکنیم چون بلوشو گیف وی ای بال میهن دزیلی هنر چالو مثل ازی لیمیت هلو نیا و نسو انتنی یه سرود لونا دیس ویب سایت لونا نسو پروموش نیه سرود لونا لذانون دزاین نگروچ اونو سکتور سر نگذی لاین ورش لال نزاین لیمیت ورش لیم ورش لالو فرزی گذیو تا تکمو انت مالت تگمانل یعنی اندام تایت 5% یه بفیت ویدیو سیج مرد کاست او سه چه 5% نبره 5% 5% اندزی نبره آدمی آرگو باتی آرکسی سب 5% آرکس ماله تیم آهنگن یا ریفرالو سلیت مرد بزار کسب یه ولش متوش ناسپ ما ناسرم 5% یاره کالکریت آرگان میشه تا اندام تایت آسربی یه چه مرد نویب بوده دستشی سهواتیش سمتشی زده این شیار مطمئن هستم یعنی موانع بالا است سلامی چه مر ماله آنوم ریسیبل نه اثرش میکل اثرش دست میتو و دا کانتی اسکبال ماله نه اکسسفولی ریسیفت اکانت لایا کنن با ولای لزمتو اثر اولتیشی نبره هشک اثرش یکی چه مر این یکل ونه ماله سلزی اندزی یاله این اینگی به سوست درست یال لینیم نه هم یه هنر و دسوس متو چی آرام متوشی آرامش متوشی میگه باشه لالی سون سامانه پرسنت مالت گری بزرگی هنر به دلار این بتایت اسرس میشینه آهنی هنر لراسو میسبو بزرگی نتوان اسرس لونه نم بزرگی نتوان اسرس راد سنتیم لونه نم اسون دم موسی جمر دور بزالک باتام موسی جمران سلزی ایماجین اسون مارگ ی چالال باتام بزرگم یانو. anyways سلامینینگ دوست این فوزیلای نیو ایرالای وبسایت لاین ابرون تاکل اینا گروشن نگرش چالو. ان نه انت اگری هلگ باشون نگر کاله اور لیلا حساب کاله چوزی نگر لای. نه انت ایت مالات وجدوال ارگاشو. ایشالا ایشالام پنو نگر موقف لگاشو وجدوال ارگو باتام سیمپل نو. وجدوال ارگو کامنت لایک افولی متفاوتی بود نگر کاله. بکاتای ویدیو لایکن. سل استروم گین علاوه سایه اچو. وی سل استونو مسایه اچو. آدمو لیلاندو وی سایت چالو. انشون مسایه اچوالو. کولتو ماندو. انتن اولیبلی هانو ریدی هانو کن نوزد حالو ل مسایت میمچو مالش نو. اسایه اچوالو سون. لذاری نبرو ویدیو گین هی مسلا. ویدیو کت متشو لایک مارک دست رسو کت آدیس کن اشوم سابسکرایب مارک دست رسو چرای لایک گپ باشو خلوم تا کامی ویدیوش ناشو خلوم مالش نور گتنی هنگی ما را بسن یه گپ باشو خلوم ما اتیلا لاشو خلوص چه اسکارات نیاو ما اورانو مسالت اندزی استایت اشوم منام کال لاشو ولی با بالو فو ویدیوش لای ندارم و رفیت من لسرامی لون من لای فوکس اندارگ لاشون دم تفلگو ندارمو این ملک این نزینا گروش بازی ملک بتاکر بلند اورسال زی سراغ سل پیپال سراغ ولسل بیت کوین
እናንተ የምትፈልጉትን ነገሩኝና በዛ መሰረት አስተያየት ተቀብዬ ማስተካከላችሁ ነገሮችን ከሆነ አስተካክላለሁ ያው ማስተካከልም አለብኝ ግዴታ እናንተ ጥያቄ ስለሆነ ኤኒዌይስ ያው የነበረን ቪዲዮ ለዛሬ የነበረን ቪዲዮ ይሄን ይመስላል በቀጣይ ቪዲዮ ላይ እስከምንገናኝ እንግዲህ ሰላም ሁኑልኝ ሰው ባይ ባይ